ስሜ ዳዊት ዲቻ ይባላል በኢትዮጵያ ቃለ ሕይወት ቤተክርስቲያን በሶሃብት ንብረትና ሎጂስቲክስ አስተዳደር መምሪያ ሐላፊ በመሆን ያገለገልኩ በጽፈት ቤቱ ውስጥ የሚገኙትን የተለያዩ መምሪያዎችን እና ክፍሎችን በሶሃብት አመዳደብ በሎጂስቲክስና በሌሎችም ስራዎች በማገዝ አገልግሎታቸው ሲከታማ እንዲሆን የበኩለን ድርሻ እየተወጣሁ እገኛለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን ይህንን የኤሌክትሮኒክስ ሚዲያ አገልግሎት ለመጀመር እቅዱና ሐሳቡ በርካታ አመታትን ቢፈጅም በእግዚአብሔር ጊዜ አሁን ሊጀመር ችሏል። ጉድ በኢትዮጵያና ከኢትዮጵያ ውጪ የምትገኙ የኢትዮጵያ ቃለ ሕይወት ቤተክርስቲያን ልጆች ደግሞም ውድ ለሎች ወገኖቻችን በሙሉ እንኳን ለዚህ ቀን ለኢትዮጵያ ቃለ ሕይወት ቤተክርስቲያን የሚዲያ አገልግሎት ጅማሮ በሰላም አደረሰን ለማለት እፈልጋለሁ። የሚዲያ አገልግሎትን በማገዝ ወደዚህ ደረጃ እንዲደርስ በርካታ ወገኖች የበኩላቸውን ድርሻ ተወጥተዋል። በዚህ ክፍል የሚያገለግሉትንም ጨምሮ ሌሎችንም በዚህ ጉዳይ በሚታይም በማይታይም መልኩ የረዱን ሁሉ እግዚአብሔር ይባርካቸው ለማለት እወዳለሁ። በእግዚአብሔር ጊዜ ስለተጀመረ ቃሉም እንደሚናገር በሰው ልብ ብዙ ሐሳብ አለ እግዚአብሔር ምክር ግን እርሱ ይጸናል ስለምል በእግዚአብሔር ጊዜ ስለተጀመረ በዚህ እጅግ ደስ ይለናል። ጸሎቴና ምኞቴ ግን ይህ የሚዲያ አገልግሎት ተጠናክሮ እንዲቀጥልና ለብዙዎች የህይወት ለውጥ ምክንያት እንዲሆን ብዙዎች ደቀ መዝሙር የሚሆኑበት ወንጌል የሚሰሙበት በእውነተኛው በእግዚአብሔር ቃል የሚታነጹበት እንዲሆን ምኞቴም ጸሎቴም ነው። ለኢትዮጵያ አዲስ አመት ለ2015 ዓመተ ምህረት እንኳን በሰላም በጤና እግዚአብሔር አደረሰን እላለሁ። አመቱም ለኢትዮጵያ ህዝቦች በሙሉ በተለይም ለሀገራችን ለኢትዮጵያ የሰላም እንዲሆን እመኛለሁ። ለሰላሙም መሳካት እኛም እንደ አንድ አገር ዜጎች እንደ ክርስቲያን ወገኖችም እና ሌሎችም የበኩላችን ድርሻ እንድንወጣ የበኩለን አስተዋጽኦ አድርገን እንዴት አድርገን እቺን አገር ወደ ሰላም መመለስ ይችላልው የምለውን እንደ እግዚአብሔር ቃል የተሰጠንን በመንግስትም በቤተክርስቲያንም ኃላፊነቶቻችንን ክፉን እየተጸየፍን ከመልካምና ከበጎ ነገር ጋር እየተባበርን እንድንኖር የእግዚአብሔር ጸጋ ይብዛልን እላለሁ። እግዚአብሔር አምላካችን ምድራችንን እና ህዝቦዋን በሰላም ይባርክ። አመሰግናለሁ።